በተለያዩ ምክንያቶች ከተለያዩ ክልሎች የተፈናቀሉ የአማራ ክልል ተወላጆችን ለመርዳት ከ600 ሚሊዮን ብር በላይ በገንዘብና በቁሳቁስ ተሰበሰበ። የተሰበሰበው ገንዘብ ከመላው ኢትዮጵያውያን በጎ አድራጎት የተውጣጣ ነው። መዲናው ሰይድ። በአማራ ክልል የሚገኙ ተፈናቃዮችን መልሶ ለማቋቋም የተቋቋመው የአዲስ አበባ የድጋፍ አሰባሳቢ ኮሚቴ በቴሌቶን የተሰባሰበውን ድጋፍ አስመልክቶ ጋዜጣዊ መግለጫ ሰጥቷል። የኮሚቴው ዋና ሰብሳቢ አቶ መላኩ ፈንታ በቴሌቶን ከ600 ሚሊዮን ብር በላይ መሰብሰቡን ተናግረዋል። መልሶ ማቋቋም የሚሆን ሀብት የማሰባሰብ ጉዳይ ነው። በዚህ መሰረት እዛም ላይ በተወሰነ መልኩ በደረስንበት ደረጃ ለማሳወቅ ሞክረናል። ዛሬም ይህንኑ ለህዝብ ይፋ ለማድረግ ነው። ከዚህ አንጻር በቴሌቶኑ በፕሌጅ 495 ሚሊዮን 391,500 ፕሌጅ ተሞልቶልናል። እዚያው ቴሌቶኑ ላይ ከየአካባቢው ሰው እየደወለ በቀጥታ ከየዞኖቹ ከየመስሪያ ቤቶቹ ቃል ይገባዋል። ይሄ 109 ሚሊዮን 770,640 ብር ነው። በከፈትናቸው የስልክ መስመሮችም 21 ሚሊዮን 716,034 ብር ፕሌጅ ተደርጓል። በድምሩ 626 ሚሊዮን 878,174 ብር ፕሌጅ ተደርጓል። ይሄ በድጋፉ ላይ ሁሉም ኢትዮጵያዊ በአንድነት የተሳተፉበት ነው። አቶ መላኩ እንዳሉት ከሆነ ኮሚቴው ቀጣይነት ያለው ሰላም እንዲኖር የሰላምና የእርቅ ኮሚቴዎችን በስሩ አቋቁመዋል። ችግሩን ለመቅረፍ መጪው ክረምት ከመግባቱ በፊት ተፈናቃዮቹን ወደ መደበኛ የግብርና ስራዎች እንዲመለሱ ይደረጋል ነው ያሉት። ከክረምቱ በፊት ተፈናቃይ ወገኖቻችን ወደ መደበኛ የእርሻ ስራ መመለስ አለባቸው። ከተፈናቃዩ ከ90 ሺህ ውስጥ ከ53% በላይ ያለው እዛው ሰሜን ጎንደር የተፈናቀለ ነው። በተፈጠረው መነቃቃት ከውጭና ከሀገር ውስጥ ድጋፍ ለማድረግ ጥያቄዎች እየቀረቡ መሆኑን ገልጸዋል።